الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. ይህ ቁጥር 228 በተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት ኢዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ውዱ ስናደርግ ከክርኑ በላይ ብናጥብ አስበነውም ሳናስበውም እንዲሁ ክርናችንን ለማድረስ ስንል አለፍ ብለን ብናጥብ ችግር አለው? እግራችንንም እንደዛው ከቁርጭምጭምት ከፍ ብንል ችግር አለው? ወይም ሱናውን ያልጠበቀ ይሆናል የሚል ጥያቄ ነው። የውዱ አካላትን እስኬት ማጠብ እንዳለብን ቁርአን ላይ ሐዲስ ላይ ተብራርቷል። ቁርአንና ሐዲስ ላይ ከተብራራው ማሳለፍ መጨመር የተወገዘ ነው። ከእስከ ጠቡ ብሎ ቁርአን የትጥበት አካልን የገደበው ያለ ምክንያት አይደለም። ቁርአንና ሐዲስ ላይ ካስቀመጠው ገደብ ማለፍ ነቢን አለይሂ ሰላቱ ወሰላም መቅደም ዲን ላይ አዲስ ነገር መፍጠር ይሆናል። ሸሪዓው ከፈቀደው አልፎ በመሄድ ወደ አላህ ለመቃረብ መሞከር ትርፉ ልፋትና ድካም ነው የሚሆነው። ውዱ ላይ በቁጥርም ይሁን በሚታጠብ የሰውነት ክፍል ወሰን ማለፍ የተከለከለና የተወገዘ ነው። አሳልፎ ማጠብ በውዱ ምክንያት አኼራ ላይ የሚገኝን ኑር ብርሃን ማብዛት ነው ብለው የሚያስቡ ሰዎች አሉ። ነገር ግን ይሄ ማስረጃ የለው፣ መጨመር አይቻልም። ነገር ግን ለመጨመር አሳልፎ ማጠብ አጅር አለው ብሎ በማሰብ ሳይሆን ማጠቡ ግዴታ የሆነውን የሰውነት ክፍል ማጠቤን እስከ መጨረሻው እስከ ጥግ ማጠቤን እርግጠኛ ለመሆን በሚል ከሆነ አሳልፎ የሚታጠበው ይሄ ችግር አይኖረው። መጨመሩ ሱና ነው። ማጠብ ያለብኝ እኔ ያክል እስከ ጥግ ማጠቤን እርግጠኛ ከመሆኔም ጋር ጨምራለሁ ካሉ ነው ሱናን መቃረን የሚሆን ክልክል የሚሆን። ሌላኛው ጥያቄ አወል ሶፍ መስገድ ለሪያ ለዑጅብ የዳረገህ መሆኑን ከታወቀ ከሱ መሸሽ ተገቢ ነው ባረከላህ ፊኩም የሚል ጥያቄ። ተገቢ አይደለም። ይሄ የሸይጣን ከይድና ማታለያ ነው። አወል ሶፍ መስገድ አጅር ያለው ልንሽቀዳደምበት የሚገባ ዒባዳ እንደሆነ ተነግሮና ሪያ ዑጅብ በራስ መደነቅ ለታይታ ብሎ መልካም ስራን የመስራት ችግር የሚታከመው በሌላ መንገድ እንጂ በዲኑ የተፈቀደውን የተወደደውን ሶፈል አወልን ለማግኘት በመሽቀዳደምን በመተው አይደለም። የሪያን አደገኝነት ስራ እንደሚያበላሽ ለሰው ብሎ መስራት ምንም ጥቅም እንደሌለው በማወቅ ከሪያ በመተውበት ነው ችግሩ መታከም ያለበት። ሸይጣን እንደዚህ ያደረገ ሰዎችን ከዲን ከመልካም ስራ ማራቅ ምኞቱና ስራውን ዛሬ ከሶፍ ለወል ካራቀ ነገ ከሁለተኛው ከሶስተኛው ሶፍ በመቀጠል ደግሞ ሁሉንም ኸይር ስራዎችን እንዳንሰራ ማድረግን ይመኛል። ይሄ እንዳይሳካለት የሸይጣንን ወስዋስ በመተው ሶፍ ለወል ላይ መሽቀዳደም፣ የሪያ ችግር ካለ በሌላ መንገድ ማከም። ሌላኛው ጥያቄ እናቴ እድሜዋ 50 ተጋምሷል እና ባለማወቅ ረመዳን ላይ ሐይድ ሆና ትጾም ነበረ። አሁን ስናስበው ከ200 በላይ ቀኖች አሉባት። ይሄን ሁሉ እንዴት እችላለሁ አለችኝ። የቻለችውን ያክል ጾማ የተቀረውን ምስኪን ባበላላት ይቻላል? ጀዛኩሙላህ ኸይረን የሚል ጥያቄ። እያንዳንዱ ሙስሊም የዲኑን ህግጋት በተለይ አርካነል እስላም አርካነል ኢማንን ጠንቅቆ ማወቅ አለበት። ጾም ከእስልምና ማዕዘናት መሃል አንዱ ነው። መጾም ብቻውን በቂ አይደለም። የጾም ህግጋትን ስነ ስርዓትን ማወቅ ይገባል። ጾምን ከሚያበላሹ ነገሮች አንዱ የወር አበባ ደም የወሊድ ደም ነው። ጾምን በጊዜው መጾም የተከለከለ ከሚያደርጉ ነገሮች አንዱ የወሊድ ደም የወር አበባ ደም። ባለማወቅ የወር አበባ የወሊድ ደም ላይ ሆና የጾመች ሴት ሁኔታው አይታይ። አዲስ የሰለመች ከሆነች ጭራሽ እውቀት የሌለበት ከዒልም መንደር የራቀ ስፍራ ላይ በመሆን ምክንያት ከሆነ የወር አበባ ደም መጾም እንደሚከለክል ባለማወቅ የጾመችው
ወንጀለኛ አትሆንም። አለማወቋ በዚህ መልኩ አለማወቋ ከዕልም ከዑለሞች በመራቋ አዲስ በመስለሟ አለማወቅ ዑድር ይሆናታል፣ ወንጀለኝነቱን ያስቀርላታል። ግን ቀዷ ማውጣት አለባት። በእንደዚህ አይነቱ ሁኔታ ላይ አለማወቅ አላዋቂነት ለምን አላወቅከም ብሎ መጠየቅን እንዲቀር ያደርጋል እንጂ ግዴታነቱ የጸናን ዋጅብ የሆነን ዒባዳ እንዲቀር አያደርግም። ማወቅ የቻለች ከተማ ውስጥ የኖረች ገጠርም ቢሆን ዒልም ያለበት አካባቢ ላይ የኖረች ከሆነ እንዲህ ያደረገችው ባለማወቋም ትጠየቃለች፣ ቀዷውም አይቀርላት። በዚህ መልኩ በመጾሟ ወንጀለኛ ትሆናለች። የሆነ ሆኖ ባለማወቅ ከሆነ ወንጀለኝነቱ ይቀራል፣ ቀዷው አይቀርላትም። በማወቅ ከሆነ ቀዷውም ወንጀለኝነቱም ይኖራል። ለሁሉም ተውበት ማድረግ ነው። ተውበት ከማድረግ ጋር በሁሉም ሁኔታ ላይ በማወቅ ይሁን ባለማወቅ ያልጾመቻቸው ቀኖችን ቆጥራ ቀዷ ማውጣት ይወጅብባታል። ቀኑ ስለበዛ ብቻ ይሄን ሁሉ መጾም አልችልም አይባል። ጾሙን ጀምሮ መቀጠል ካልቻሉ ከታመሙ፣ ህመም ካለ፣ የእድሜ መግፋት ካለ፣ ታይቶ ተሞክሮ ከከበደ፣ ችግሩ የሚቀረፍ ከሆነ ይጠበቃል። የመዳን ተስፋ ከሌለው ይሄኔ በማብላት መካስ ይቻላል። የቻሉትን ያክል ጾመው የቀሩትን መቀጠል ካልቻሉ፣ አቅም ሳገኝ ችግሩ ሲቀረፍ እጾማለሁ ተብሎ ሳይጾም ወደ አኼራ ከተካሄደ አማራጩ ሁለት ይሆናል። ወይም ቤተሰብ ይጾማል የቀሩ ቀኖችን፣ ካልሆነ ምስኪን መብላት ይቻላል። ቀኑ ስለበዛ ብቻ ቀኑን ቁጥሩን ፈርቶ አልችልም ብሎ ወደ መመገብ መሄድ ግን አይቻልም። ሌላኛው ጥያቄ፣ የዛሬ 4 ዓመት ሰው ሀገር ነበርኩ። እኔ ሰው ሀገር አልመለስም ብዬ ማልኩ፣ ግን ተመልሼ ወደ ዱባይ ሄድኩ። ለዚህም ኡስታዝ ስጠይቅ ከፋራው ወደ ሀገርሽ መመለስ ወይም 10 ምስኪን ማብላት ነው አለኝ። ከፋራውም ስለዘገየ ሌላ 10 ሰዎችን ለተውባ በአጠቃላይ 20 ሰዎችን ማብላት አለብሽ ብሎ 20,400 ብር ነው ሂሳቡ ብሎ ላኪ ብሎኝ ላኩ። እሱ ጋር ግን አልደረሰም። ነገር ግን ሰዎች 2 ከፋራ እንዴት ይሆናል በአንድ ወንጀል ብለው አጠራጠሩኝ። ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። ይሄ እንደተባለው ከሆነ ድርብርብ ስህተቶች የተፈጸሙበት ያሉበት ጉዳይ ነው። ሲጀምር አንድን ነገር አላደርግም ያለ ሰው አንድን ነገር አላደርግም ብሎ የማለ ሰው አላደርግም ብሎ የማለበትን ነገር በማድረጉ ብቻ ከፋራው ግዴታ ይሆንበታል። ወደ አንድ ሀገር አልሄድም ያለ ሰው በመሄዱ ብቻ ከፋራው ግዴታ ይሆናል። ከሄደ በኋላ የማለበትን ነገር ካደረገ በኋላ ወደ ሀገሩ ቢመለስ ከፋራው አይቀርለትም። በመሄዱ ብቻ ከፋራው ግዴታ ይሆናል። ስለዚህ ከፋራው ወይም ወደ ሀገር መመለስ ነው የሚለው ስህተት። ሲቀጥል ለአንድ መሐላ 10 ምስኪን ማብላት ወይም 10 ምስኪን ማልበስ ወይም አንድ ባሪያ ነፃ ማውጣት ነው። ከሶስቱ አንዱን ያልቻለ ሰው ወደ ሶስት ቀን መጾም ይሄዳል። ማብላት የቻለ ወይም ማልበስ የቻለ ሰው ለ10 ምስኪን ለማብላት ወይም ለማልበስ ተሰልቶ ብር አምጦ አይደለም መባል ያለበት። ማብላቱ ከፋራ ግዴታ የሆነበት ሰው የራሱ ጉዳይ ነው፣ የሱ ግዴታ ነው። ባለህበት አካባቢ ምስኪን ፈልገህ አብላ ነው የሚባል። ገንዘብ ስጡ አይደለም የተባለው፣ ኢጥዓም አብሉ መግቡ የተባለበት ከፋራ ላይ ወደ ገንዘብ መለወጥ አይቻልም። ዘካ ሲሆን ነው በገንዘብ የሚሰጠው። ከፋራ ኖሮበት የጾምም ይሁን የመሐላም ይሁን አብላ የተባለ ሰው ማብላት ነው ያለበት። ለማብላት መውጣት መውረዱ፣ ምግብ መግዛቱ፣ ማብሰሉ፣ ምስኪን መጥራቱ ወይም ወስዶ መስጠቱ በራሱ ዒባዳ ውስጥ የሚካተት ነው፣ የሚፈለግ ተግባር ነው። ሰዎች ጥፋት ባጠፉ ቁጥር፣ ከፋራ በወጀበባቸው ቁጥር ከኪሳቸው ብር ያወጡ በመስጠት የሚገላገሉ ከሆነ ማይለፉ ማይደክሙ ከሆነ የፈለጉትን ነገር ያደረጉ በገንዘብ መገላገልን ቀለል አድርገው ወንጀሉንም አቅልሎ ይመለከታል። ስለዚህ ብር አስልቶ ብር ላኪ ላክ ማለቱም ስህተት ነው። በምንም መልኩ ማብላት ያልቻለ ሰው አቅም አንሶት በአካባቢ ምስኪን አጥቶ ወይም ደግሞ ወጥቶ ማብላት መንቀሳቀስ ስለማይችል ቤተሰብ መወከል ስለማይችል የተቸገረን ሰው እንደ ሁኔታው አማናውን እወጣለሁ ያለ ሰው
በተለይ ተቋማት ድርጅቶች ቢሆኑ ይመረጣል። ተወክሎ ገንዘቡን ተቀብሎ በተነጋጋ ያጠገቡ ያሉ ሰዎችን ሊያበላ ይችል ይሆናል። ግን ብዙ በዚህ ጉዳይ ሚሳሳቱ ሚዘናጉ ሰዎች አሉ። የከፋራ ምግብ ተቀበለው ምግብ የመመገብ ከፋራ ግዴታ የሆነበትን ሰው ገንዘብ ተቀበለው ከፋራኛና ወጣልሃልን ብለው ማብላቱን ተተው ለምስኪን ለየቲም ደፍተር ሚገዙበት ሁኔታ አለ። የቤት ክራይ በገንዘብ ሚከፍሉበት ሁኔታ አለ። በአንድ በኩል እስላማዊ ስራ እንሰራለን እየተባለ በሌላ በኩል የእስላምን ህግ መጻረር አግባብ አይደል። ሰው የሚያስተምር ሰው ፈትዋ መስጠት ማስተማር ላይ መሰማራት አለበት። ፈትዋ የሚጠይቁ ሰዎችን ገንዘቡን ላኩና እኔ እንዲህ አደርጋለሁ ማለት የለበትም። ፈትዋ የሚጠይቀው አካል እኔ መንገድ አላውቅም፣ ተቸግሬያለሁ፣ ራሴ ማብላት አልችልም፣ ቤተሰቦቼ ካፍር ናቸው ወይም አላምናቸውም፣ ለዲን ግዴለሽ ናቸው፣ እነሱ ጋር ገንዘብ ልኬ አብሉልኝ ብል አያበሉልኝም፣ በዚህ ልትተባበሩኝ ትችላላችሁ ወይ፣ እንዲህ አይነት ስራ የሚሰራን ሰው ልትጠቁሙ ይችላላችሁ ወይ ብሎ ከራሱ ከጠየቀ ሊደረግ ትብብር ሊደረግለት ይችላል እንጂ ፈትዋው ይሄ ነው ብሩም ይሄን ያክል ነው ላኪ መባሉን በራሱ በተወሰነ መልኩ የሚመከር የሚመሰገን አካሄድ አይደለም። በግል የሚተዋወቁ ሰዎች ሆነው ለመርዳት ለመተባበር አማናውን የሚወጣ ሰው ካልሆኑ በስተቀር። በሌላ በኩል ከፋራው ስለዘገየ ሌላ 10 ምስኪን ሌላ 10 ሰዎችን ለተውባ መመገብ ግዴታ ይሆናል ማለቱም ይሄ መግባብ አይደለም። ከፋራን አው ፈጥኖ ማውጣት ብዙሃኑ ጅምሁር አልዑለማ ዘንድ ግዴታ ነው። አንድ ሰው ከፋራ ከወጀበበት የመሐላም ይሁን ሌላ የማለበትን ነገር አላደርግም ያለውን ነገር ካደረገ ፈጥኖ ከፋራ ማውጣት አለበት። ማብላት ከሆነ ማብላት፣ ማልበስ ከሆነ ማልበስ፣ ይሄን ማይችሉ ሆኖ መጾም ከሆነ መጾሙን ማፍጠን ግዴታ ነው ብዙሃኑ የፊቅህ ሊቃውንት ዘንድ። ያለ ምክንያት ያዘገየ ሰው ወንጀለኛ ይሆናል። ወንጀል ነው ያለበት፣ መተውበት ነው ያለበት። በምክንያት ከሆነ ያዘገየው ስላላወቀ የሚያበላበትን ስላላገኘ ወይም ምስኪን ስላላገኘ ያዘገየ ሰው ምንም የለበትም። እንዳወቀ እንደቻለ ማድረግ ብቻ ነው ያለበት። ስለዚህ ፈትዋ የምንጠይቀውን ሰው ልናውቅ፣ ለዲናችን ልንጠነቀቅ ይገባናል። ሰዎች የታመመ ሰውነታቸውን አካላዊ ውጫዊ ስጋቸውን ሕክምና ለሚለማመድ ሰው ይሄን ያወቁ ወስዶ አይሰጡም። ወይም የሕክምና ባለሙያ መሆኑን ሳያረጋግጡ አክመኝ አይሉ። ቤት መስራት የማይችልን ሰው ያልተረጋገጠን ሰው እችላለሁ ስላለ ብቻ በሰዎች ሳይመሰከርለት ወይም ዶክመንት ማስረጃ ሳይኖረው ና ቤት ስራለኝ አይሉ። የዲን ጉዳይ ሲሆን ማንኛውንም ሰው እየጠየቁ ከኃላፊነት የዳኑ ለዲናቸው የተጠነቀቁ የሚመስላቸው ሰዎች አሉና ባለንበት ጊዜ በተለይ ዲን ላይ እንደፈለጉ መናገር መዳፈር በስቷልና መጠንቀቅ ያስፈልጋል። ስለዚህ ግዴታው ለማዘግየቱ ተውበት ማድረግ አውቀው የቻሉ ከሆነ ያዘገዩት፣ ለከፋራው ደግሞ 10 ምስኪኖችን ባሉበት አካባቢ አንድ ዙር ምሳ ወይም እራት አጥግቦ ማብላት፣ ብዙ ጊዜ ለራስ ከሚመገቡት መካከለኛ ምግብ ራስ። ይሄን ማድረግ ካልቻሉ ለሚያውቁት ለሚያምኑት ቤተሰብ፣ ዘመድ፣ ጓደኛ ለ10 ሰው አንድ ጊዜ አጥግቦ የሚያበላ ምግብ ክፍያው የሚፈልገው ገንዘብ ምን ያክል ነው የሚለውን ጠይቆ የሚታመንን ሰው ወክሎ ምስኪን እንዲያበላ ወይም እንዲያለብስ ለሶላት የሚሆን ልብስ ማዘዝ። ሌላኛው ጥያቄ የቲም ሐቅ አትብሉ ሲባል እንዴት ነው ማለት፣ ብዙ ሰዎች እነሱ ቤት ምንም ነገር አትቅመሱ ይላሉ እና ለምሳሌ የቲሞች እናት በጎረቤቷ የሆነ ነገር ኖሮ ምግብ ይዛ ብትሄድ የቲም ሐቅ ነው አንበላም አትብሉ ይላሉ ቢብራራልኝ የሚል ጥያቄ። ወደ ጎረቤት ምግብ ይዛ የሄደችው ከራሷ ከግል ገንዘቧ ከሆነ ችግር የለው። የቲሞች ገንዘብ ሳይከፋፈል የውርስ ክፍፍል ሳይደረግ የቲም ያለበትን ለአካለ መጠን ያልደረሰ መፍቀድ የማይችል ወይም ያልፈቀደ ለአካለ መጠንም የደረሰ ቢሆን የቲም ሐቅ ካለበት ንብረት ተሰርቶ ቤት ውስጥ የተዘጋጀም ይሁን ጎረቤት የሄደን ምግብ መብላት፣ አዎ የቲም ሐቅ መብላት ይሆናል። ምግቡ የሚዘጋጀው ካዘጋጁ አካል ከግል ንብረቱ ከሆነ ወይም የመዘገበ ከድርሻዬ ነው ወደፊት ማነሳው የኔ ድርሻ ከዚህ ቢያልፍ እንጂ አያንስም ካል፣ ወይም ደግሞ የቲሞች ለአካለ መጠን ደርሰው ፈቅደው ከሆነ ችግር የለም። እነዚህ መስፈርቶች ካልተሟሉ የቲም ሐቅ ይሆናል፣ መጠንቀቅ ያስፈልጋል። ሌላኛው ጥያቄ ባሌ በተደጋጋሚ የራሱን ልጅ ልጄ አይደለም ይለኛል፣ እናም እኔንም እንደ ዝሙተኛ ሴት ያየኛል። ባለማወቅ ነው ብዬ ብዙ ጊዜ አለፍኩት፣ አሁን ግን በዛብኝ ባልዋልኩበት እያዋለኝ ነው። አላህን እፈራለሁ፣ ብዙ
ታገስኩኝ ፍች መጠየቅ ይቻላል ያብራሩልን የሚል ጥያቄ ንጹሃንን በዝሙት መፈረጅ መጠርጠር ስማቸውን ማጥፋት ከከባይረት ዝኑብ ከከባባድ ወንጀሎች መሃል አንዱ ነው የተኛውም ሙስሊም የሆነ በአላህ የሚያምን ሰው ንጹሃንን አራት ምስክሮችን ማቅረብ በማይችልበት ነገር ላይ በብልግና ማይታወቁ ሰዎችን እገሌ ዝሙተኛ ናት እገሌ ዝሙተኛ ነው ማለት የለበትም። ካልሆነ ጉዳቱ ለራስ ነው የሚተርፈው። ባል ሚስቱን ዝሙተኛ ናት ወይም በሱ ኒካህ ስር በሱ ፍራሽ የተወለደን ልጅ የኔ ልጅ አይደለም ከየት እንዳመጣሽው አላውቅም ማለቱም እዚህ ውስጥ ይገባል፣ ወንጀል ነው። እንዲህ ካለ ከወንጀል ለመዳን ከተጠያቂነት ለመዳን ከሁለት አንድ ነገር ማድረግ አለበት። ወይም የኔ ልጅ አይደለም ሲል ባለቤቱን በዝሙት ሲጠረጥር አራት ምስክር ማቅረብ አለበት። ለአካለ መጠን የደረሱ ታማኝ የሆኑ ትክክለኛ ቀጥተኛ ዝሙት ሲሰራ በአይናችን አይተናል ብለው የሚመሰክሩ አራት ምስክሮችን ማምጣት አለበት። ካልሆነ አላህ ዘንድ ውሸታም ነው፣ ይረገማል፣ ይዋረዳል። አሊያ ደግሞ ሁለተኛው አማራጭ ይህ ልጅ የኔ ልጅ አይደለም እሷም ዝሙት ሰርታለች ካለ ሊዓን የሚባል ነገር አለ። ሸሪዓ ፍርድ ቤት ቀርቦ የሙስሊም ቃዲ ዳኛ ፊት ምሎ ውሸታም ከሆንክ የአላህ እርግማን እኔ ላይ ይሁን ብሎ ሚስቱን የጠረጠረበትን ነገር ማረጋገጥ ማስረገጥ አለበት። አራት ምስክር ሳይኖሩ ወይም ሸሪዓ ፍርድ ቤት ቀርቦ አራት ጊዜ በአላህ እምላለሁ እኔ እውነቴን ነው እሷ ዝሙተኛ ናት ዝሙት ሰርታለች ይሄ ልጅ የኔ አይደለም ያልኩት ትክክል ካልሆነ ውሸታም ከሆንኩኝ የአላህ እርግማን እኔ ላይ መሆን አለበት ማለት አለበት። ከሁለት አንዱ ሳያደርግ ልጁ የኔ አይደለም ማለት የማይገባው ሚስቱንም መጠርጠር አይገባው። ከዚህ ካልታቀበ ካላስተካከለ ተመክሮ ምን ቢካለ ሴት ልጅ በዚህ ሁኔታ ላይ ፍቺ ብትጠይቅ በቂ ምክንያት ሊሆን ይችላል። ሰብራ ማሳለፍ መምከር ማስመከሩ ቅድሚያ ሊሰጠው የሚገባ ከመሆኑ ጋር ሌላኛው ጥያቄ፣ አንድ ወንድሜ ክፍለ ሀገር ሄጄ ስመጣ መኪና እየነዳሁ በፍጥነት ላይ ነበርኩ። ይሄኔም ትንሽዬ የበግ መኪና ላይ ገባብኝና ሞተ። አሁን አካባቢውን አላውቀውም፣ ምን ማድረግ አለብኝ የሚል ጥያቄ። ይሄ በጊዜው ባለጉዳዩ ራሱ ሊጠይቅ ይገባ ነበር። እዛው ቦታ ላይ ሆኖ ቆሞ የበጉን የፍየሉን ባለቤቶች አፈላልጎ ለተገጨው ለሞተው እንስሳ የሚገባውን የሚመጥነውን ገንዘብ ከፍሎ ራሱን አጥርቶ ነበረ ከቦታው መራቅ የነበረበት። ሆኖም ባለማወቅ በመሳሳት ይሄን ሳያደርግ ከቆየ ቀድሞ መቶበት አለበት። ሲቀጥል ወደ አካባቢው በመሄድ የሞተውን እንስሳ የተገጨውን እንስሳ ባለቤቶች አፈላልጎ አጠያይቆ ቀበሌም ቢሆን ሄዶ ለበጉ ይገባዋል የሚባለውን ዋጋ መክፈል አለበት። ቦታውን አላውቀውም በሚል ብቻ ጉዳዩ አያበቃም። ምክንያቱም የሄደበትን ሀገር አካባቢውን ያውቃል፣ ይገምታል። ቢያንስ ከየት ተነሳ፣ ወዴት ነበር የሚሄደው፣ ከመነሻው ምን ያክል ርቀት ከተጓዘ በኋላ ነው፣ ወደ መድረሻው ለመድረስ ምን ያክል ርቀት ሲቀረው ነው አደጋው የተከሰተው፣ በጉ የተገጨበት መገመት ይችላል። ለዲን ከተጠነቀቁ ቀላል ነው፣ ሁሉን ነገር ማስተካከል ይቻላል። ይሄን ሁሉ ሞክሮ ምንም ማድረግ ካልቻለ በጉ ያወጣል የሚለውን ያክል ገንዘብ ለምስኪን ሰጥቶ አጅሩ ለነዚያ በጋቸውን ለገጨባቸው ሰዎች እንዲሆን አስቦና ነይቶ መስጠት ነው። የሆነ ጊዜ ላይ ይሄን ከማድረጉም ጋር የሆነ ጊዜ ላይ ትክክለኛ ባለቤቶቹን ካገኘ ባለማወቅ በገጭቼባቸው ነበረ፣ በጊዜው ተሳስቻለሁ፣ አጥፍቻለሁ፣ ስላላገኘኋችሁ ይሄን አድርጌያለሁ፣ ይሄን ካጸደቃችሁ አጅሩን አኼራ ላይ ታገኛላችሁ፣ አይ አሁን ፈልጋለሁ ካላችሁ ደግሞ እነሆ ገንዘባችሁን ማለት አለበት። ሌላኛው ጥያቄ፣ በሕክምና ስህተት መውለድ አልችልም። ከመንግስት ጉዲፈቻ ልወስድ ፈልጌ ህጉ ላይ ህፃኑ ይወርሳል ይላል፣ በዚህም ላይ መፈረም ግዴታ ነው። ይህ ነገር በሸሪዓ እንዴት ይታያል? ያብራሩልኝ የሚል ጥያቄ። የጉዲፈቻ ስርዓት በዲን አልእስላም ተሰርዟል። መጀመሪያ አካባቢ ላይ ተፈቅዶ ነበር፣ ከጊዜ በኋላ ተከልክሏል። የቲምን ማሳደግ ይቻላል። ወላጅ አልባ የሆኑ ህፃናትን በአባታቸው ስም እየጠሩ አባታቸው ካልታወቀም አብዱላህ በሚል አብዱራህማን በሚል የአባት ስም የተጠሩ እንደ አጅነቢ እየታዩ በለጋ እድሜያቸው የአራስ ቤት ልጅ ሆነው መጥተው ቤተሰብ ካላጠባቸው በስተቀር እንደ አጅነቢ እየታዩ
ما نور يتشالا عند بيتسب عند سقا عند تولده كبيتسب عند تولده لجغن مورس هايتشلو لبيتسب أجنبي أي هونو ما يبالم وتسكال تبو درس بمسفرتو محرم ما هون هايتشلو نسيت لج هلا فيهونو نكاح ما سر هايتشلو هزي قد يفتشا زي لاي بتبالو مسارت عند لج يورسال تبولو ميفرم كهونه كدين ميسارر نقر لاي مفرم نو ميهونو يعني ما تدك نو ميهونو سيزي كزي مراك مدنكك ياسفل لقال صبر مادرك بهكم ناس تتميون بل إلا مكنيات عند سو مولدي آل شالبت مكنيات لخير اندهونه الله قدروت اندهونه بماوك مرقاقات كبي السب كزمت انده زيانت مسفرت كليل لو تقوام هزانا نامتتو ما سادك من كباكب شريعون بتبك ملكوا هونم سياد جنبي هونال توت كالات ابوت كولت تامت بتاج هونو امتتو لسيت لجهالا في هونو نكاح ما سرائي چلم انده بيس سباي هونم مرچا لجن ما سادك قال لو تكمانزار وستلا يالن يلج فكر امروت وديتا بسو لما كاس بميل شريعون بما يتعرر ملكو ما سادكو ما استقاتو يتشار نگر جن ملو بملو يقودي فاچا بمن راوي حق باللو حق مسارت يقودي فاچا لجنام تتو تسمام تو كالغب تو مسادقو يراسو يهونا قداتي نور المان نيوم شريعان ميز عرر تقبار درقيت وين بدوني عم باخيرا وين بدوني عم باخيرا قداتي نورا للايو تياكي بيت سبوچي كريستيان ناچو اني مسلم نين النام باللا قبابي نكاح يمي عصر اللين زمد السلالي اللي فتوى ستيك أسرى سبات واند سب سباتشوه لأنشي أمنوال له يمتيون عند سو اندو كلنا درقش نكاح أسرو تبالن بزام سرت أسرى سبات واندوش باللوبت نكاح درقهون نكاح تككل أيدا لم يلالو يهن ديت التايال تلقي هون سهتتنو قدم سين لتقال لسو فتوى معنن يونم يقد أمنن سو ويمدق موبال لنبته بسوشال ميديا زمن يأيمان دكمت يا الله فراتشا ما نس نوروبت ويم كزوريا ويالو جاهلوش هوي هوي سلالوت تاوك الله سلالوت فتوى ستالو يالن هلو فتوى مستتيت لبنم بعلم كمي تاوك سو علموش كما سكرو لسراون كاس الدكو لسو بچانو فتوى لنتيك يمي قبه نبي عليه الصلاة والسلام يالا حلافي ولي يالا مسكر يتاسر نكاح ودكنو ودكنو بلا نكاح تكك لهون زند لسيت لج حلافي لينورات ولي لينورات نكاحو سيتاسر بيان سولت مسكروش لينورو يقبال ايه كقود دالة نكاحو ودكن عندان دي سيت لج ولي لينورات جلال ولي يواموتو بمالكو مكنيات ويم زيند تبالو عدسي سلمش بموهنا مكنيات كبي سبوچوا نكاح ما سر يميشل مسلم حلافي بالمنورو مكنيات سيت لج نكاح ما سر لات ولي لينورات جلال ايه نيت من الدرق نبيو مفتيح اسكم دوا عليه الصلاة والسلام يسيت لج حلافي وج كتتالو يعلى بقي مكنيات الاسرم كالو مسل مكنيات وج كالو قاضي الحاكم يا مسلم وج مري يعني داقر مري ويمسو يوكلو دانيا قاضي يسيت لج حلافي هونو نكاح ما سر يشلال نقرونا الدارتو فتككل حلافي اللاتم فتككل يعلى اقباب بيبلون يميرونا الدارتو باللبت حلافي النت مسرت نكاح ياسرا يهيم بل يلبت اقاتامي عند يروب بالو ليلو اجم هقروش لاي من يدرقال يهني يا اسلامي تقوامات وأنا مري ويم يمسجد إمام لياسر شلال سيتلج حلافي كليلة تسقى زمد ويم دقمو يشريع فرد بيت كليلة يشريع فرد بيت ميوكلو هزب ميمرو إسلامي تقوامات مريوش يمسجد إمام وشنك عليياسر شلال حلافي يالة يشريع فرد بيت ياسر يشريع فرد بيت يالة يمسجد ميهون يسلامي تقوامات مريوش أياسر يهي كما هو نوغا أسرا سبات واند سب سبات شو عندون وكلات سر يهتنو اندزيه ميبالو ما انو اندزيه يالو سهدتنو سيزي وزي ملكو يتاسر نكاح بشريع فرد بيت اندقنا متاسر عالب جرى شريع فرد بيت مي مسجد إمامم اسلام مريع اللو سلامي تقوامم بل يلبتو نيتالي عندي سيتلي زموت لي كمتود كيالا نكاح كمتنور عندك كبابي لا يميقن يهجر يا كابي شو ما قل لي تلك سو اللي ياسر الشلال قن أسرى سبات أسرى سوست هيا سو سب سبات شو عندون وكلو بمن ميزان بمن مسفرت يتنيو حديث لين يتبالو يلا من ذي نجار هذي نكاحو قدم سيل بتنجارو قدم سيل بتنجارو أما راجو شو بعندو عند جنام التاسر على لبت إسكاهون ينبرو بعلى ما وقى سدر رجع نجارنو عند ذي هاي نت فتواني ستو قل لسبنو ميت يا كبت لجمت ولدو كهونة لجاتشو يزمت لجايب بال إسكزاري ينبرو قنينو نتاجو ميزمت قنينو نتاجب بال
تككل على مهونو كتاوك بساعت جن جمرو متادس مستكاكلين وربتال للي يوتي ياجي والدنياي كبالو اغا تفاتاج السو ليلا سيت اقبتو فتوال السو على قباتش جن بسلا ايو بارات امتاجو اندقنا رجعتو مالت يشلال بلو بسفر شيه اندقنا مهر كفلو رجعتو بلو اقبات يهين ديت التايال يميل تياجين يتفاتو تاندو يمهلت فتشي كهونة سوستينيا فتشي كالتا تناقك رجعتو بلو سايفون انداد ديس سوانم بي سبوتشانم تأييكو مهر كفلو بحلا فيوا فيت على فيوا زند وليوا باللبت مالتنو نكاح ما سر جلال نكاحو سوستو مردو كهونة سوالي لا بالاق بتاس كالفتاش درست دار سايفونات كرتو يموتو كالهونة بستكر مقاباتا يجل አራት አመት ምናምን ከቆዩ በኋላ በረጃዕቱ መማለስ አይቻልም። ሶስት ወር ካለፈ ሶስቴ ሃይባይ ታከተራሽ ሴት ልጅ ሄዳው ተተናጓል ሙሉ በሙሉ ከሱ አጅነቢ ሆናለች። እንደ አዲስ ጠይቆ ማህር ከፍሎ ቤተሰቧን አሳውቆ ቤተሰብ በተገኘበት እንጂ በረጃዕቱ መማለስ አይቻልም። በረጃዕቱ መማለስ የሚቻለው ሄዳ ካላለቀ ነው። አራት አመት ሙሉ ከቆዩ በረጃዕቱ አይደለም የሚማለሱት በአዲስ ንካህ አዲስ ንካህ ከማሰር ጋር ደግሞ ረጃዕቱ ማለት ቃሉም አያስፈልግም በአካባቢ ቃዲ በሰፈር ሼህ የሚለው ሴት ልጅ ሐላፊ ያላት ወሊ ያላት በሰፈር ተራ ሼህ የቃዲነ ስልጣን በሌለው ሰው ከሆነ የታሰረው ንካህው ትክክል አይደለም ሴት ልጅ አግብታ የምታውቅ ትሆን ያላገባችም ትሆን ራሷን መዳር አትችልም በአንዳንድ መዝሀቦች አስተዋይ ከሆነች አግብታ ከፈታች መግዛት መሸጥ እንደምትችለው ራሷን መዳርም ትችላለች ያሉበት ሁኔታ ለይ ተከክል አይደለም የተኛውም ሴት ያለ ወሊ ንካህ ካሰረች ንካህዋ ውድቅ ነው የሚል ሐዲስ አለ የተኛውም የሚለው አግብታ የፈታችም ያላገባችም ምታገባው ወንድ ከዚህ በፊት አግብታው ምታቀም ይሁን ማታውቀም ይሁን ያው ነው ወሊ ያስፈልጋል ስለዚህ አባት ያላት ሐላፊ ያላት በመንደር ሼህ ያውም ቃዲ ባልሆነ ንካህ ከታሰረ ንካህው ተከክል አይደለም አባት ወንድም ሐላፊ ባይኖራትም ቃዲ ያለ የመንደር ሼህ የቃዲነ ስልጣን የሌለው አስሮት ከሆነም አሁንም ንካህ ትክክል አይደለም እንደገና መታሰር አለበት በሶስት ተፋተው ሶስቱም ንካህ አልቆ ከነበረ ዝም ብሎ ከሆነ የተጋቡት ሌላ አግብታ ሳትፈታ በጋብቻ አላማ ሌላ አግብታ ሳትፈታም ሳይሞትበት ዝም ብሎ ከሆነ የተጋቡትም ንካሁ ትክክል አይደለም ይሄ ካልሆነ ንካቸው ካላለቀ ያስተሳሰራ ሼህ የመንደሩ ቃዲ ትክክለኛ ቃዲ ሆኖ ከሆነ ንካሁ ትክክል هذا والله تعالى أعلم. زاري بزينا بكالن يتكررون ليلاك زين من لسالن. والسلام عليكم ورحمة الله.